የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች ስድስተኛ ዓመት የሥራ ዘመን አንደኛ የሥራ ስብሰባ ላይ በኢትዮጵያ በ2013 ዓ.ም የሚከናወኑ ዋና ዋና ተግባራትን ለምክር ቤቱ ይፋ አድርገዋል። ፕሬዝዳንቷ ለምክር ቤቶቹ አባላት ባቀረቡት ሪፖርት በተያዘው ዓመት ፖለቲከኞችም ሆኑ ዜጎች ዲሞክራሲ የሚጠይቀውን ዲሲፕሊን እንዲላበሱም መንግሥት ልዩ ትኩረት ሰጥቶ ይሠራል ያሉት የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዲሞክራሲ የመብት ብቻ ሳይሆን የግዴታና የኃላፊነት ጉዳይ ጭምር መሆኑን መገንዘብ ያስፈልጋል። መብትና ግዴታ የዲሞክራሲ ሁለት ክንፎች ናቸው። አንዱን ብቻ ከፍ በማድረግ መብረር አይቻልም። በሀገራችን ባለፈው ዓመት የተከሰቱ የሕግ ጥሰትና የሕዝብን ሕይወትና ንብረት የቀጠፉ አስነዋሪ ተግባራት ዲሞክራሲን የተረዳንበትን መንገድ ምን ያህል በስህተቶች የተሞላ እንደሆነ በቂ ማሳያ ነው። በመሆኑ በዚህ ዓመት ፖለቲከኞቹም ሆኑ ዜጎች ዲሞክራሲን በባዶ ከመሻት ባለፈ ዲሞክራሲ የሚጠይቀውን ስርዓትና ዲሲፕሊን እንዲላበሱ ለማድረግ ከፍተኛ ስራዎች የሚሰሩ ይሆናል። በዓመቱ የሚካሄደው ምርጫ ፍትሃዊ እንዲሆን እንደሚሰራና ባለፉት ጊዜያት በተካሄዱ ምርጫዎች የተስተዋሉ ጉድለቶች የሚታረምበት እንደሆነ በመክፈቻው ስነ ስርዓት ላይ ገልጸዋል። ፓርላማውም የተለያዩ ድምጾች የሚሰሙበት እንዲሆን ይሰራልም ያሉት ፕሬዝዳንቷ በሀገራችን ባለፉት 10 ዓመታት የተካሄዱት ምርጫዎች ከፉክክር አንጻር ጉልህ ችግር የታየባቸው ናቸው። ከዚህ አንጻር ቀጣዩ ሀገራዊ ምርጫ ይህንን ጉድለት በማረም ከተሳትፎም ከፉክክርም አንጻር የሕዝባችንን ዲሞክራሲያዊ ጥማት የሚያረካና ዓለም አቀፍ መመዘኛዎችን የሚያሟላ መሆን አለበት። በዚህም መሰረት ቀጣዩ ሀገራዊ ምርጫ በፓርላማችን የተለያዩ የፖለቲካ ድምጾች የሚሰሙበትና ፓርቲዎች አንጻራዊ ውክልና የሚያገኙበት እንዲሆን ፍትሃዊ የፉክክር ሜዳ መፍጠርና የፖለቲካ ማህደሩን ምቹ ለማድረግ ከፍተኛ ትኩረት ተደርጎ ይሰራል። የሀገሪቱን ሰላም ማረጋገጥ የሚችሉ ተግባራትን ህዝቡን ባሳተፈ መልኩ መንግስት በልዩ ትኩረት ይሰራልም ብሏል። በሚቀጥለው ዓመት የሀገራችንን ሰላም አስተማማኝ ደረጃ ላይ ለማድረስ መላተ ህዝቡን ያሳተፉ ስራዎች በልዩ ትኩረት የሚሰሩ ይሆናሉ። ለህግ የበላይነት መረጋገጥ ተግዳሮት የሆኑ አደረጃጀቶችና የታጠቁ ኃይሎች በመላ ሀገራችን ምንም አይነት ህገወጥ ተግባር ላይ እንዳይሰማሩ ለማድረግና ከመንግስት ውጪ ማንኛውም ኢመደበኛ አደረጃጀት ይሁን ሸማቂ ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎች ይሰራሉ። የዜጎች ደህንነት በምንም አይነት ሁኔታ አደጋ ውስጥ የማይወድቅበትን አገር ለመፍጠር የተጀመሩ ስራዎች ተጠናክረው ይቀጥላሉ ያሉት ፕሬዝዳንት ሳህለወርቅ ዘውዴ የህግ አስከባሪ ተቋማት በህግ የተሰጣቸውን ኃላፊነት በአግባቡ እንዲወጡ አቅም የማጠናከር ስራ እየሰራልም ያሉት ፕሬዝዳንቷም የህዝቦችን የሰብአዊ መብት ለማስጠበቅ የተቋቋሙ ተቋማትን አቅም ማጎልበት ላይም በትኩረት ይሰራልም ብለዋል። የጤና ተቋማትን ተደራሽነትና የአገልግሎት አሰጣጥ ላይ መንግስት በልዩ ትኩረት በአመቱ እንደሚሰራ አረጋግጧል። በጤናው ዘርፍ የጤና ተቋማት ተደራሽነትን የማስፋፋት፣ የጤና ተቋሞቻችን አገልግሎት አሰጣጥን ማሻሻል፣ በህዝባችን ላይ ጉዳት የሚያደርሱ ተላላፊና ተላላፊ ያልሆኑ በሽታዎች የመከላከል ስራ ከፍተኛ ትኩረት ተሰጥቶ የሚሰራ ይሆናል። በህዳሴው ግድብ ድርድር ዙሪያ የተፋሰሱን ሀገር ጥቅም ሳይጎዳ የኢትዮጵያን ጥቅም ማስከበር ላይ ያተኮረ ድርድር የማድረግ ጉዳይ የሀገሪቱ ዋነኛ የአመቱ ተግባር መሆኑንም ፕሬዝዳንቷ በስነ ስርዓቱ ላይ አስታውቋል። ሁሌም ቢሆን ጥንቃቄ የተሞላበት ድርድር ሲካሄድ ቆይቷል። ለዚህ ይረዳን ዘንድም ዓለም አቀፍ ባለሙያዎችን፣ ባለድርሻ አካላትን፣ ፖለቲከኞችን፣ ምሁራንን፣ ልዩ ልዩ የህብረተሰብ ክፍሎችን በማወያየት እና በማማከር ብዙ ስራ ተሰርቷል። እነዚህ ውይይቶችና ምክክሮችም ሀገራችን ልትይዘው የሚገባ አቋም ነጥሮ እንዲወጣ በከፍተኛ ደረጃ ረድቷል። ከባለድርሻ አካላት ጋር ከሚደረገው ውይይትና ምክክር በተጨማሪም ከዓለም አቀፉ ማህበረሰብ ጋር በተለይም ተፋሰሱን ከሚጋሩ ሀገራት ጋር
የዲፕሎማሲ ስራ ሲከናወን ቆይቷል። በዚህ አመት የምንሰራቸው ዲፕሎማሲ ስራዎች ይበልጥ አቋማችንን ለዓለም የሚያስተውቁና ሰፊ ተደራሽነት ያላቸው እንዲሆኑ ለማድረግ እንዲሁም የሚደርስብንን ማንኛውም ጫና ለመመከት ትኩረት ተደርጎ ይሰራል። ለውጡን ተከትሎ በየአካባቢው የተከሰቱ አለመግባባቶች በዘላቂነት ለመፍታት በብሔራዊ መግባባት ላይ በትኩረት ይሰራል። ለዚህም ሁሉም ዜጋ የድርሻውን እንዲወጣ የጠየቁት ፕሬዝዳንቷ መንግስትም የሕግ በላይነትን የማስከበር ስራን አጠናክሮ ይቀጥላል፣ ህዝቡም ለዚህ ተባባሪ እንዲሆንም ጥሪ አቅርበዋል።